ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ ማለት ነው። ዛሬም ጅቡቲ ላይ ስለሰመጠው ጀልባ ስለተረፉት ወንድሞቻችን እና እንዲሁም በቤይሩት ሊባኖስ በአንድ እህታችን ላይ ፍቅረኛዋ አሊያም ጓደኛዋ ያደረጋትና ያደረሰባትን መረጃ ይዤ ወደ እናንተ መጥቻለሁ ማለት ነው። እስከ ፍጻሜ አብራችሁ ትቆዩን ዘንድ በአክብሮት ጠይቃለሁ። ወደ መረጃ ይገባለሁ ማለት ነው። በመጀመሪያ ወደ መረጃ ስገባ 160 ኢትዮጵያውያን ስደተኛ ከየመን ወደ ሀገራቸው ተመለሱ። አዲስ አበባ ሚያዝያ 5/2013 160 ኢትዮጵያውያን ስደተኛ በዓለም አቀፍ ስደተኞች ድርጅት ድጋፍ ከየመን ወደ ኢትዮጵያ ተመልሰዋል። ከዛሬ ከተመለሱት 160 ስደተኞች ኢትዮጵያውያን መካከል 42ቱ ባለፈው ሰኞ በጅቡቲ ከሰመጠችው ጀልባ እየተረፉ መሆናቸውን ተመልክቷል። በዛሬው ዕለት የተመለሱት ኢትዮጵያውያን ስደተኛ የትራንስፖርት የውጭውን የአሜሪካ የውጭ ጉዳይ መስሪያ ቤት የሕዝብ ስደተኞችና ፍልሰት ዲፓርትመንት መሸፈኑ ተገልጿል። የድርጅት ዘመቻ እና ድንገተኛ ጉዳይ ዋና ዳይሬክተር ጃፋይር ላቡቪት በየመን በኩል በሚደረገው ህገ ወጥ ስደት አደገኛ መሆኑን ጠቁመዋል። በዚህ በባህር ላይ የሚደረግ ህገ ወጥ የሰዎች ዝውውር በየጊዜው በርካቶች ለህልፈት መዳረጉን ተናግረዋል። ኃላፊው አያይዘውም ስደተኞችን ለመለወጥ ከሀገራቸው ቢወጡ የገልፋ ሀገር የኮቪድ-19 ወረርሽኝ ከፍተኛ በመስፋፋታቸው ህልማቸው ምኞታቸው ብቻ ሆኖ በጅቡቲ፣ ሶማሊያ እና የመን በችግር ላይ እንደሚገኙ ጠቁመዋል። ይህንንም አስመልክቶ ምንም እንኳን በኮቪድ-19 ምክንያት የስደተኞች ቁጥር መቀነስ ያሳየ ቢሆንም በስደት ላይ የሚገኙ ሰዎች የመን ሲደርሱ የሚገጥማቸው ችግር በፊት ከነበረው የበለጠ ውስብስብ እና አስቸጋሪ መሆኑን አይኦኤም አስታውቋል ማለት ነው። በዚህም ብዙዎች ህይወታቸውን በጎዳና ላይ ሲመሩ፣ ሌሎች ደግሞ በእስር ቤትና በደላላ እጅ ላይ እንደሚገኙ ተገልጿል። የአይኦኤም በአውሮፓውያኑ ከ2020 ግንቦት ወር ጀምሮ እስካሁን ድረስ አስቸጋሪ ሁኔታ ውስጥ የነበሩ 11,000 ስደተኞች ወደ አፍሪካ ቀንድ ሀገር እንዲመለሱ ማድረግ መቻሉም ነው የተገለጸው። ባለፉት 7 ዓመታት በግጭት ውስጥ የሚገኘው የየመን የሚገኙ ስደተኞች ወደ ሀገራቸው ለመመለስ የሚያደርገውን ጥረት መንግስት እንዲደግፍ ዳይሬክተሯ ጥሪ አቅርበዋል። ኢትዮጵያና የተባበሩት አረብ ኤሚሬት በስራ እድል ፈጠራ ዙሪያ ውይይት አካሄዱ። አዲስ አበባ ሚያዝያ 5/2013 የስራ እድል ፈጠራ ኮሚሽን አቶ ንጉሱ ጥላውን በኢትዮጵያ የተባበሩት አረብ ኤሚሬት አምባሳደር ሞሐመድ ሳሊም አልሻዲ ጋራ ተወያይተዋል። በውይይታቸውም ኢትዮጵያና የተባበሩት አረብ ኤሚሬት በስራ እድል ፈጠራ ዙሪያ በጋራ ስለሚኖሩባቸው ጉዳዮች መክረዋል። በዚህም ሀገሪቱ የስራ ፈጠራ እድሎችን ለማሳደግ የሚያስችሉባቸው ጉዳዮች ዙሪያ ምክር የተካሄደ ሲሆን በቀጣይ ዘርፍ ለማዘመን በጋራ መስራት ስለሚችሉበት ሁኔታ በውይይቱ መዳሰሱን ኤዚያ ዘግቧል ይላል። ከየመን ወጣ ብዬ አሁን ደግሞ ወደ ቤይሩት መረጃ ይገባለሁ ማለት ነው። ሴቶች እባካችሁ፣ በመጀመሪያ መናገር የምፈልገው ነገር እባካችሁ እራሳችንን እንጠብቅ። እስከ መቼ እንደምንበላ እስከ መቼ የማንም መጫወቻ እንደምንሆን ባላቅም፣ እባካችሁ ብልጥ እንሆን። ሴቶች ጥንቃቄ አድርጉ። እቺ የምትመለከቷት እህታችን በፍቅር ከፍቅረኛዋ ጋር በጣም ደስ የሚል ፍቅርና አግባብነት የነበራት ልጅ ነበረች። ነገር ግን እርጉዝ እንደሆነች ሲያውቅ እና ከወለደች በኋላ ክዷታል። የዛሬም የስምንት ቀን ልጇን ይዛ የስምንት ቀን ህፃን ልጅ አስቡት እና የሴቶች ቢሮ ድክም ብሏት መታ እባካችሁ ምንም መሄጃ የለኝም ምንም የለኝም ብላ እያለቀሰች መፍትሄ እንዲሰጧት ትለምን ነበረ። አንድ ደግ እህትም እዛ ስታያት ከመስከረም ጋር በስልክ አውርታ ይዛት መሰረት በበጎ አድራጎት ድርጅት አስገብታታለች። እባካችሁ ሴቶቻችን ፍቅረኛ ሌላም ሌላም ነገር እያላችሁ ህይወታችሁን አደገኛ ሁኔታ ውስጥ ከምታስገቡ ከምትጥሉ እባካችሁ እራሳችሁን ጠብቁ። ወንዶች በአሁኑ ሰዓት ስል ሁሉም አይደሉም፣ ይሄን ስል የተወሰኑ ጥሩ መልካም ወንዶችም አሉ መጥፎ ወንዶች እንዳሉና
እኛነታችንን አግኝተው ለመሸሸግና ለመሰወር የሚፈልጉ ናቸው ብዙዎቹ ያሉትና አባካቹ ከዚያ ደጋ እንጠንቀቅ እላለሁ እግዚአብሔር ከሁላችሁ ጋር ይሁን በሚቀጥለው ወደ ዱባይ መረጃ ይስገባ እንኳን ደህና መጡ ዱባይ ኤችዲ ቤር ዱባይ ህጋዊ ስራ አገናኝ ኤጀንሲ የተገበራችሁ የዱባይ ኤጀንሲ ቤተሰቦች ከዚህ ቀደም ስንጠቀም የነበረው የዋትስአፕ መስመራችንን ቀይረናል አሊያም ስልክ ቁጥራችንን ቀይረናል ወደ ዱባይ ለመምጣት ፕሮሰስ የጀመራችሁ እህቶች ከታች ባለው ስልክ ማስቀጠል ትችላላችሁ ጀመራችሁ ፕሮሰሳችሁ እየተቋረጠ ልጆች ስልክ ቁጥር ስለተቀየረ አሁን በአዲሱ ቁጥር 0971 55794 1145 ማስጀመር ትችላላችሁ ከቤሩት ወደ ዱባይ ነፃ የሥራ እድል ዱባይ መታችሁ በጸዳት በ1200 ሳላሪ እና በመግብ ሥራ 1500 ሳላሪ የወር ደሞዝ ለሁለት አመት ኮንትራክት ሥራ መስራት ለምትፈልጉ በሙሉ አሁንም ያለምንም ክፍያና ያለምንም እንግልት ወደ ዱባይ በህጋዊ መንገድ መታችሁ መስራት ለምትፈልጉ በአረብ ሀገር የምትኖሩ ኢትዮጵያውያን ማለትም ቤሩት ባህሬን ኩዌት ኦማን ጃርዳን ለምትገኙ እህቶች በእኛ በኩል በነፃ ማምጣት እና መስራት ትችላላችሁ ይህ የነፃ እድል የሆነ እናንተ በኮንትራክት ስራ ስትገቡ እናንተን ከምትወስዷችሁ መዳም እኛ ስለሚከፈለን እና ከችግር ላይ ያሉትን ችግረኞችን ችግር የሆነባቸውን አንዳንድ የሥራ ወዳጅ ከእናንተ ገንዘብ በመቀበል ወደኛ የሚልኩ ሰዎች ስላሉ ለወገን ደራሽ ደግሞ ወገን ስለሆነ በቀጥታ በህጋዊ መንገድ ወደኛ እንድትመጡ መንገዶችን አመቻችተናል አሊያም አዘጋጅተናል ይላል ለበለጠ መረጃ 0961 7294 227 ዱባይ 0971 55794 1145 ማናገር ትችላላችሁ ይላል ሙሉ መረጃው የገዛ ራሳቸው ፔጅ ላይ ታገኛላችሁ ማለት ነው አሁን ወደሚቀጥለው መረጃ ይሳልፍ ወደ ሳውዲ አረቢያ ነው በዛሬው ቀን 303 ዜጎች ከሳውዲ አረቢያ ወደ ኢትዮጵያ ተመልሰዋል 303 ዜጎች ከሳውዲ አረቢያ ጅዳ ወደ ኢትዮጵያ መመለሳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት አስታወቀ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ የቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለተመላሾች አቀባበል አድርገዋል ይላል በዚህ አጋጣሚ እንኳን ሰላም ገባችሁ ለማለት እንወዳለን እንኳን ሰላም ገባችሁ ወገኖቻችን በጣም ደስ ይላል በጣም ደስ ይላል እንግዲህ ወድና የተከበራችሁ ተመልካቾቼ ቪዲዮን ከወደዳችሁ ሼር ላይክ ሰብስክራይብ አድርጉ